ተናስተልኝ በዛሬው ቀን በተከታታይ ቪዲዮ ምናየው ደግሞ ሪከቨሪ ወይም ደግሞ ሪስቶር ሲስተሙን ዊንዶውስ ለማድረግ ነው። እነዚህን ሪስቶር ለማድረግ ምንድነው ቅርብ ዝግጅት ማድረግ ያለብን እና የሚያስፈልጉን ምንድነው ኮምፒውተሩ ስቴብል ሆኖ እንዲሰራና እንዲሰራ የሚያስፈልጉ ቅድመ ዝግጅቶች ምንድናቸው? እነዚህን በተከታታይ እናያቸዋለን እና ኮምፒውተራችን ሁሉ ጊዜ ጥሩ እንዲሰራና ያለ ፕሮብሌም እንዲሰራ ከፈለግን ስቴብል ሆኖ እንዲሰራለን ሁሉ ጊዜ ማድረግ ያለብን መጠቀም ያለብን ሪሌቫንት የሆነ አንቲቫይረስ የሆነ ሁሉ ጊዜ መኖር አለበት እና ያለሱ መስራት የኮምፒውተራችንን ምናልባት ስቴብል የሆነ ስራ እንዲሰራ በተከታታይ በመሰራበት ሰዓት በተለያዩ ፕሮግራሞች ስንከፍትና ስንጠቀም ከዛ ከፕሮግራም ጋር አብሮ ሊመጡ የሚችሉ የተለያዩ ኮምፒውተሩን ሊጎዱ የሚችሉ የቫይረሶች ሊኖር ይችላሉ። በየጊዜው በየቀኑም ይሁን በየወሩ አንድ ጊዜ ይሄንን አንቲቫይረስ በመክፈት ስካን ማድረግ የተሻለ ነው። ያው እንደተነጋገርነው በየቀኑም ባይሆን መንዝሊ የፉል ስካን ማድረግ አለብን ከቫይረሳችን። ምክንያቱም ከጊዜ በኋላ ያ ቫይረስ ሰዶ ወደ ውስጥ ከመግባቱ በፊት በየጊዜው እነዚህን ቼክ ማድረግ እንዳለብን ነው ማሳሰባችሁ። ምክንያቱም የምንጠቀማቸው ፕሮግራሞች በደንብ ሌጋል ያልሆኑ ከሆኑ በተለይ እነሱ ያስፈልጋል እና በየጊዜው እንግዲህ ፎሎ አፕ ማድረግ አለብን። ፕሮግራማችንን አፕዴት ማድረግ አለብን ወይም ደግሞ ከሌተስት ፕሮግራሞችን መጠቀም መሞከር ነው። አፕሊኬሽኑ ፕሮግራም ብቻ ሳይሆን እነዚህ ኦፕሬሽን ሲስተሞችንም በየጊዜው ፎሎ አፕ አድርገን ሲስተሙን በደንብ እንዲሰራና አፕዴት ማድረግ እንዳለብን ነው እና ሌላው ተጨማሪ ድራይቨሮችን ዲቫይሶች ሁሉ ጊዜ ቼክአፕ ማድረግ ሳይታቸው ላይ ወይም በማኒፋክቸር የሆኑ ቦታ ላይ እነዛን አፕዴት በማድረግ መጠቀም እንዳለብን ነው። እነዚህ ከተጠቀምን እንግዲህ ከኮምፒውተራችን እኛም እንደሰታለን፣ ኮምፒውተሩ ያለ ፕሮብሌም ይሰራል። ስለዚህ በተለይ በስቴብል የሆኑ ኮምፒውተር ስራ የምትጠቀሙ እንዲሆን የምትፈልጉ ይሄንን ፎሎ አፕ ማድረግ አለ። የሚቀጥለው ደግሞ የምናየው መንዝሊ ቼክአፕ ማድረግ አለብን ከኤችዲዲ ሃርድ ዲስኩ ኤረር መኖሩን አለመኖሩን። ምክንያቱም ብዙ ጊዜ ኮምፒውተሩን ዳውንሎድ ወይም ሴቭ ወይም የምናደርጋቸው ነገር ከሆነ ኮምፒውተሩ ውስጥ ኤችዲዲው ሃርድ ዲስኩ ማለት ነው የተለያዩ ኤረሮች ሊሆኑ ይችላሉ። እነዛን ሁልጊዜ ቼክአፕ ማድረግ አለብን። ኤቭሪ 2 months defragmentation ማድረግ አለብን። ምክንያቱም ብዙ ጊዜ የተለያዩ ፕሮግራሞችን እንጭናለን ወይም ዲሊት እናደርጋለን ወይም ደግሞ ኢንስቶል የምናደርጋቸው የተለያዩ ፕሮግራሞች ሊገቡ ይችላሉ። እነዛ ፋይሎች በዲስኩ ላይ የተለያየ ቦታ ላይ ተበታትነው ስለሚገኙ ይሄን ዲፍራግሜንቴሽን ከተጠቀምን እነዛ ፋይሎች በአንድ ቦታ ተሰብስበው ስፔሱን ደና ስፔስ ሊሆን ይችላል እና ቶሎም ሊከፍትልን ይችላል ማለት ነው። ፕሮግራሞች በየጊዜው ዲፍራግሜንቴሽን ካረግ ሌላው ኢምፖርታንት የሆነው ባክአፕ ኢምፖርታንት ዳታ ኦን ኤክስተርናል ኤችዲዲ ኦር ፍላሽ ኦር ሲዲ ዲቪዲ እነዚህን ባክአፕ ማድረግ ብዙ ጊዜ እንግዲህ መደረግ ያለበት ነው። ምክንያቱም በተለይ ዳታ ላይ የሚሰሩ ሰዎች ወይም ደግሞ በጣም ሁሉ ጊዜ አስፈላጊ የሆኑ ስራዎችን የሚሰሩ ሰዎች ዳታቸውን በተለይ ኤክስተርናል ላይ ሴቭ ቢደረግ
የተሻለ ነው ምክንያቱም የሚሆነው አይታወቅም በአንድ ወቅት ላይ የኮምፒውተሩ ፌል ሊያደርግ ስለሚችል እነዛን ዳታዎች በቀላሉ አፕዴት ማድረግ ይቻላል እና ሌላው የቢኦስ ነው ቢኦስ አፕዴት የሚደረጉበት ቦታ ማኒፋክቸሩ ላይ በየጊዜው ፎሎ አፕ አድርጎ እነዛ ሌተስት የሆኑ ቢኦሲስ ለአሁኑ ለምንሰራቸው ስራዎች አስፈላጊ ናቸው ምክንያቱም እኛ በየጊዜው የስራችን ሁኔታ ኮምፒውተሩ ላይ ሎድድ ያደረግን በየነ ቁጥር ቢኦሲስ ያንን ሎድ የምናደርጋቸው ዲቫይሶች ይኖራሉ የተለያዩ ተጨማሪ ኮምፒውተሩ ላይ የሚጨመሩ ነገሮች ስለሚኖሩ ለዚህ ተብሎ ደግሞ የሚወጡ አፕዴት የሚሆኑ ቢኦስ ይኖራሉ ማኒፋክቸር ከዛ ቼክአፕ ማድረግ አፕዴት ማድረግ እንዳለብን ነው ሌላው ደግሞ አንዳንድ ጊዜ አክሰለሬት ለማድረግ ሴንትራል ፕሮሰሰሩን የሚፈልገውን ስፒድ ለማግኘት ሲባል አንዳንድ ጊዜ አክሰለሬት ይደረጋል እነዛ አክሰለሬት በመታረጉበት ሰዓት ኬርፉል በጣም መጠንቀቅ አለባችሁ ምክንያቱም ስፒዱ በጨመረ ቁጥር የሚፈልገውን ቴምፕሬቸር እየጨመረ የማይፈልገውን ቴምፕሬቸር እየጨመረ ይሄዳል ያ ቴምፕሬቸር ደግሞ ሌሎችን ፓርቶች ኮምፖኔንቶችን ሊጎዳ ስለሚችል በየምታርጉትን አክሰለሬሽን በመጠኑና በሚያስፈልገው መሆኑን ነው ኬርፉል መሆን አለብን ሌላው ኖርማል ወርኪንግ ቬንቲሌሽን ሲስተም እና እነዛ ሴንትራል ፕሮሰሰሩ ላይ የተገጠሙ ቬንቲሌተሮች ፓርቶቹ ላይ በዚህ በኬዙ ላይ የተገጠሙ ቬንቲሌተሮች እነዛ ነገሮች ሁሉ በትክክል መስራታቸውን በየጊዜው ቆሻሻ ከሆነ ግዴታ ማጽዳትና መጠንቀቅ እንዳለብን ነው ማሳስባችሁ ሌላው ደግሞ ሶሻል ሚዲያን ሊንኮችን የተለያዩ ሊንክ ከሶሻል ሚዲያ ጋር የምንጠቀም ከሆነ እነዛን ሊንኮችን መጠንቀቅ ምክንያቱም ከዛ ጋር የሚመጡ ልናቃቸው የማንችላቸው ሊኖር ይችላሉ እነሱንም በተሻለ መጠን ዳውንሎድ ስናደርግ ፋይሎችን አንዳንዴ ከዛ ሊንክ አድርገን የምንጠቀምባቸው ከኢንተርኔት ኮኔክሽን ጋር ከሆነ ስካይፕም እንደዚሁ በምንጠቀምበት ሰዓት በዛ ላይ ብዙ ጊዜ ኢንፎርሜሽን ምንለዋወጥበት ፋይሎችን ዳውንሎድ ማድረግ ወይም መላኮችን መቀበልን እነዚህን ሁሉ ኮንሲደር መውሰድ አለብን እነዛን እና ሌላው ኮምፒውተራችን ላይ ያለው የሃርድ ዲስክ ስፔስ ሲስተም ዲስኩ በተለይ ሁሉ ጊዜ መጠቀቅ አለብን ምክንያቱም አንዳንድ ጊዜ ፋይሉ ኦቨርሎድድ ሆኖ ኮምፒውተራችን ባልታወቀው ወቅት ላይ ሊቆምብን ይችላል እና ፍሪ ስፔሱን በየጊዜው በማየት ከነበረበት ቦታ ላይ ወደ ሌላ ቦታ ዳታ የምትሰበስቡበት ወይም ኤክስተርናል ቦታ ላይ በተጠቀሙ ጥሩ ነው እና አንዳንድ ኢንፎርሜሽንም አለ እነዛን ፍሪ ስፔስ የሆኑትን በሁሉ ጊዜ ሲስተም ዲስክ ላይ እንግዲህ እንዳንጠቀም እነዛን ፋይሎች በሌሎች ዲስኮች ላይ መጠቀም እንዳለብን ምናልባት ከመስላል ቪዲዮ ከተመለከታችሁ አንዳንድ ሂንቶችን ሰጥቻለሁ እና ፍሪ ስፔስ መኖሩና ጊዜ መከተል ቼክአፕ ማድረግ እንዳለብን ነው ማሳስበው ሌላው የሚቀጥለው ደግሞ እንዴት ሪስቶር እንደምናደርግ ሜቶዶችን ነው የተለያዩ ሜቶዶች ይኖራሉ ሪስቶር ማድረጊያ ዊንዶውስ ፌል ቢያደርግ ማለት ነው እና በሎድ በመታረጉበት ሰዓት ኮምፒውተሩ ወደ ተለያዩ ሞዶች በመቀየር ወደፊትና ለምን አይነት ሞዶች እንደሆኑ እነዛ ወደዛ ሞዶች በመውሰድ እነዛን የሚያስፈልጉትን የቼክአፕ ማድረጊያ ምንድነው ፌል ያደረገው ድራይቨር ነው ወይስ ፕሮግራም ነው ምንድነው እነዛን እንዴት አድርገን በተለያዩ ሞዶች በመግባት እንዴት አድርገን ያንን እንደምንመለከት እናያለን በሚቀጥለው ቪዲዮያችን
እና አንዳንድ ጊዜ ደግሞ የሚያስፈልገን ሲስተም ሪስቶር ወይም ፖይንት ሪስቶር የምናደርግበት አለ እና ይሄንን ሲስተም ሪስቶር ሁሉ ጊዜ መጠቀም አለብን በርግጥ የዲስ ሲስተም ዲስኩ ላይ አንዳንድ ጊዜ ስፔስ ሊዝ ይችላል እንደዚህ አንዳንድ ጊዜ ኦፍ አርጉት የሚሉ ሰዎች አሉ ያንን ነገር ምክንያቱም ፍሪ ስፔስ ዲስክስ ላይ ለማግኘት ግን ከጥቅሙ ይልቅ ጉዳቱ ይበልጣል ምክንያቱም በአንድ ባልታወቀ ወቅት ወይ ድራይቨር ኢንስቶል ታደርጉ ወይ አንድ ፕሮግራም ኢንስቶል ታደርጉ እንትኖቹ ዊንዶውስ ፌል ሊያደርግ ይችላል እና በምንፈልግበት ሰዓት ከዛ ከሲስተም ሪስቶር ፖይንት ቱ ስቶር መጨረሻ ያደረግናቸው ከዛ ሪስቶር ማድረግ እንደምንችልና ሪከቨር ማድረግ እንደሚቻል ዊንዶውስ ነው እና ሌላው ደግሞ በየጊዜው አርቺቭ ኤንድ ዳታ ሪከቨር ማድረግ አለብን ምክንያቱም እነኚህ ነገሮች በተለያየ ጊዜ የተለያዩ ፕሮቨንት ሊያመጡ ስለሚችሉ ፕሮግራማችን ዳታዎቻችንን በየጊዜው አርቺቭ ማለትና ዳታ ሪከቨር ማድረግ እንዳለብን እና አርቺቭ እና ዳታ ሪከቨሪ ያው በፕሮግራሙ ወይም ሃርድ ዲስኩ ፌል በሚያደርግበት ሰዓት ልትጠቀሙበት የምትችሉት ነው በየጊዜው ዛ ዊንዶውስ ሲስተም ውስጥም አለ እና አርቺቭ ማድረግና ዳታችንን ከዛ ሪከቨር ማድረግ እንችላለን እንደገና ሌላው ደግሞ ይሄ ያው እንግዲህ በየጊዜው ዊንዶውስ እየሰራ ያለ ነው ይሄን ነገር ማድረግ የሚችለው አንዳንድ ጊዜ ዊንዶውስ በማይሰራበት ሰዓት ሪከቨር እንዴት ነው ሪከቨር የምናደርገው ሪከቨር ዊዝ ስታርት ዊንዶውስ እና ዊንዶውስ ሎድድ በሚያደርግበት ሰዓት ሎዲንግ ታይሙ ፌል ሊያደርግ ይችላል እነዛን እንዴት አድርገን ፌል የሚያደርጉትን እንዴት ሪከቨር ማድረግ እንዳለብን ነው እንግዲህ አሁን ይሄንን እንግዲህ እንደምንመለከተው እንዲሁ በቲዮሬቲካል ምን እንደሚመስል አይተናል ምን ነገሮችን መከተል እንዳለብን ኮምፒውተራችን በትክክል እንዲሰራልን ስቴብል ሆኖ እንዲሰራ ምን ነገሮችን ማድረግ እንዳለብን ተመልክተናል እና ሜተድ ኦፍ ሪከቨሪም አለ እና እነዚህን በፕራክቲካል በሚቀጥለው የቪዲዮ ትምህርታችን እናያለን እስከዛ ቪዲዮ ድረስ መልካም ጊዜ ደህና ሁኑ